ሰላም ተናስተላለን ክብራን ተመልካቾቻችን ላሉ ጉዳዮች የነበሩ መፍትሄዎችን የምናቀብልበት ሳምንታዊ ናሁ ጉዳይ ፕሮግራማችን ጀምሯል። አዲሱን አመት ተከትሎ እንግዲህ የምናነሳቸው ርዕሰ ጉዳዮችም በተለየ ጉዳይ ወደ ማህበረሰባችን ቀረብ በሚሉ ማህበረሰባችንን የሚያነጋግሩና ማህበረሰባችን ችግሮቻቸውን መፍትሄ የሚያቀብሉ ፕሮግራሞችን ወደናንተ ማቅረባችን እንቀጥላለን። የፕሮግራሙ አዘጋጅና አቅራቢ ነጋሽ በዳዳ ነኝ። የዛሬ ርዕሰ ጉዳያችን ደግሞ በርካቶችን ለህመም እየዳረገ እንዲሁም ቤትና ንብረታቸውን እያሸጠ ከሀገር ውጪ ህክምና እስከመፈለግ የሚያደርሰው በከፍተኛ ደረጃ እየተባባሰ የመጣውን አንድ የህመም አይነት ላይ ቆይታን እናደርጋለን። እነዚሁ ታማሚዎች ምን ላይ ደርሰዋል? በፊት ምን ነበሩ? አሁንና ነገስ ምንድነው ተስፋቸው የሚሉ ደረሰ ጉዳዮችን በስፋት ነው የምናነሳበት። በኩላሊት ህመም ላይ ዛሬ ቆይታ እናደርግበት ሞት በኩላሊት ይብቃ ማህበር አቶ ዮብ ተወልደ መድህን መስራች ናቸው፣ እንዲሁም የኩላሊት ህመምተኛም ጭምር ናቸው። ይህንን ኢንተርቪው ልክ እንደጨረሱ ወደ ዳያሊሲስ ይገባሉ ማለት ነው። በሌላ በኩል ደግሞ አቶ አበነዘር ካሳሁን የፕሮጀክት ማናጀር ናቸው። በዚህ ርዕሰ ጉዳይ ላይ ቆይታ እናደርጋለን። አብራችሁን ስለምትሆኑም ከልብ ነው የምናመሰግነው። አብራችሁን ሆኖ እንኳን ደህና መጣችሁ እንግዶቼ። እንኳን ደህና አንዳንዴ የእናንተን ነገር ማንሳት በሰው ቁስል እንጨት ስለደደበት እንደማለት ነው። ዳር ሆኖ ለሚያየው ነገር የኩላሊት ህመምተኛ ምንድነው እሱ ሊያመጣ የሚችለው ችግር አንዳንዴ ብሶባቸው ከመናየው ስቃይ ባለፈ ምን አይነት ችግሮች አሉት ብዙዎቻችን የምናቀም አይመስለኝም። በዛ ልክም በመንግስት በኩል ትኩረት ተሰጥቶት የለም የሚል ማሳብ ታነሳላችሁና የኩላሊት ህመም አንደኛ ችግሩ ምንድነው እሱ? እዮብ ካንተን ጀምር። በመጀመሪያ የናሁ ይሄን ድል ስላመቻቸልን እጅግ አድርገን ቀድመን ምስጋና ማቅረብ እንፈልጋለን። ከዛ በኋላ የኩላሊትም ችግር ለማንሳት እንደ ህመምተኛ የሚሰማኝ ስሜት አለ። ብዙ ጊዜ ችግር መቆስቆስ ነው ማስታወስ ነው እና ህመምተኞችን ይጎዳል፣ እኔንም ስለሚጎዳኝ ነው። ያው ህልምና ራእይ ስለሆነ ግዴታ ድምጽ መሰማት ስላለበት ነው ፈቃደኛ ሆኜ የምናገረው። ስለ ኩላሊት ችግር ስናገር ሁልጊዜ ማስታወቂያ ነው። ሁልጊዜ ቀደም እንዳልኩ የሰዎችን ችግር አነሳስቶ ይበልጥ ቁዘማ ውስጥ መክተት ነው። ለምን መፍትሄዎች ስለማይታዩ ማለት ነው። እና ችግሩ በጣም ከባድ ነው። እዚሁ ላይ ምናልባት እዮብ እኔ እንኳን በእኔ ጊዜ ሳይህ ሳቅ ልደታ አካባቢ ላይ በጣም ተንቀሳቅሶ የሚሰራ በኢንዱስትሪ መንደር ላይ ኮኮብ ከሚባሉ ሰራተኞች ሀብትን ማፍረታ የነበር በሁለት እግርህም ቆመ መሄድ የምትችል ወጣት ብዙዎችንም ማነቃነቅ ቃሉ ይሁን አይሁን አላውቅም። ምናልባት እንግዲህ አዲስ አበባ ላይ ምንም ነገር ከማድረግ የሚያግድህ ነገር አልነበረም። አሁን ደግሞ ክራንች ይዘሃል። ምንድን ነው እሱ? ይሄው ኩላሊት ወይስ ሌላ ነገር ነው? አዎ ያልከው ታሪክ እውነት ነው። ለበርካቶችም የስራ እድል መፍጠር መንግስት ለኔ ፈጠረልኝ። እኔም ደግሞ ለበርካቶች የስራ እድል የመፍጠር አቅሙም ነበረኝ። ይሄ እውነት ነው። በጣም ሮጥ ነበር፣ እንቀሳቀስ ነበረ። መንግስትም ሀብቴን አረጋግጦልኝ እውቅናም ሰጥቶኝ ነበረ። ነገር ግን አሁን ስታይ ደግሞ ያው ክራንች ይዣለሁ፣ እንደገና መራመድም እቸገራለሁ። በግድ ነው አሁንም እንቀሳቀሰው። በተለይ ግራ እግሬ በጣም ያስቸግረኛል። መንቀሳቀስ ስላለብኝ ነው የምንቀሳቀሰው። የኩላሊቱ ችግር ነው ይህን ያመጣው። ተገቢውን ህክምናም አልወስድም። ሞር ወደዚህ ጉዳይ ላይ ትኩረት አድርጌ እሮጥ ስለነበረ፣ ምክንያቱም ለራሴም ቃል ገብቻለሁ እስከ ሞት ድረስ ከማህበሩ ስያሜ አንጻር ሞት በኩላሊት ይብቃ ሲል ራሴን መስዋዕት አድርጌ ድምጽ ማሰማት አለብኝ የሚል ህልም ስለነበረኝ ነው። እና ያ ለአምስት ዓመታት የነበረው ጉዞ እግሬን አሳጥቶኛል። ዛሬ በክራንች ለመደገፍ ችያለሁ ማለት ነው። ወደ ዋናው ጉዳያችን እንገባለን። አንድ ጥያቄ ላንሳ። ምናልባት ሞት በኩላሊት ይብቃ ማህበርን ስናነሳ በርካቶችን ተጠቃሚ እያደረገ ለብዙዎችም ደራሽ እየሆነ ነው። የማህበሩ መስራችና ፕሬዚዳንትም ነህ። እንዲህ አይነት ማህበራት ደግሞ ብዙዎች ታሳቢ የሚያደርገው ፈንድ አላቸው ተብሎ ነው የሚታሰበው። አንተ የሚገርመው ራይድም ትሰራለህ። ራይድ ሰርተህ ለቤተሰብህ ወይስ ለማህበረሰቡ? እንዴት ነው? በጣም ግራ ስለገባኝ ነው። ብዙ ነገር አለው። አንደኛው ህመምተኞች መስራት ይችላሉ የሚለውን ለማሳየት ነው። ከዛ ባሻገር ግን ቢያንስ በትራንስፖርት ኮስት ያለውን ችግር ስራ እየተሰራ ለማህበሩ ለመደጎም የሚያስችለውን ነገር መፍጠርና ክፍተት ለመሸፈን የተደረገ ጥረት ነው። ትልቁ ግን የኩላሊት ህመምተኛ ሰፖርት ቢደረግ መስራት ይችላል፣ መስራት ለማሳየት ያክል
እየተሰራ ያለ ፕሮጀክት አለ። አቤሊዘር የሚሰራቸው ፕሮጀክት መካከለ እሱ ያብራራው ይችላል። ግን የኩላሊት ህመምተኞች ተገቢውን ህክምና ማግኘት ከቻሉ ስራ ሰርተው መኖር ይችላሉ። ቢያንስ የህክምና ወጪያቸውን ሳይሆን ለኑሮ የሚያስፈልጋቸውን በጀት መሸፈን ይችላሉ የሚለውን ነገር ለማሳየት አራያ ለመሆን ነው ካብና ጀምሮ ራይድ የመስራት የጀመርኩት። ራይድ መስራቴ በርግጥም የግል ወጪዎችን ለመሸፈን ይችላል። ከዛም አልፎ ማህበሩን ማገልገልም ተችሏል። ከዛም ባሻገር ደግሞ ሌሎች ወጣቶች ደግሞ የመስራት ተነሳሽነት እንዲኖራቸው ለማድረግም የተቻለበት ሁኔታ ነበር። አሚን ዘሩዳን ተለምጣ ምናልባት ያሳባችሁት የአምስት አመት እቅድ አለ ብላችሁ ታስባላችሁ። በኢትዮጵያ ውስጥ አሉ የሚባሉ የኩላሊት ህመምተኞችን ድጋፍ ለማድረግ እንደናንተ ማህበር ወን ይሄናንተ እቅድ ምን ያህል ያስኬዳል? ሀገርን ህመምተኞችንስ ምን ያህል ይደግፋል? ምንድነው ያሳባችሁት? እኛ እንደ ስትራቴጂ ይዘን ምን ከሳቀሰባቸው ፕሮጀክቶቻችን ሁለት አቅጣጫላቸው سنከፍላቸው። የመጀመሪያው አሁን ያሉት ህመምተኞች ድጋፍ ማግኘት የሚችሉበት ሁኔታ መኖር አለበት። ተስፋ ብቻ አይደለም ያስፈልጋቸው ህመምተኞች። ቀደም አቶ ዮብ ሲያወራ እንደነበረው አሁን ያለው የኩላሊት ህመምተኛ ያለበትን ችግር በተለያየ መልኩ በትነግረው ችግሩን ማስተጋባት ነው። እኛ ምን እናምናለን ችግሩ መወራት ያለበትን ያክል አልተወራም። በየቀኑ የምናገኝ የሚያጋጥሙ ህመምተኞች ስላሉ የተወራለትም ያክል ደግሞ አልተሰራም ብለን እናምናለን። እሱ ደግሞ በየቀኑ በየሰዓቱ የሚመጡ የሚደውሉ ህመምተኞች ያንን ነው የሚያሳዩንና አሁን በአሁኑ ሰዓት ብዙ ህመምተኞች አሉ። ህመምተኞቹ ተስፋ ይፈልጋሉ። ስለዚህ የመጀመሪያው አሁን ያሉት ህመምተኞች እንዴት መኖር ይችላሉ? ብዙዎቹ የዲያሊሲስ ፔሸንቶች ናቸው። የኩላሊት እጥበት ያደረጉ የሚኖሩ ህመምተኞች ናቸው። እኛ ሀገር የነጥለ ተከላው እንደ አንድ አማራጭ መታየት የሚችልበት ደረጃ ላይ አልደረሰም ከብዙ ነገር አንጻርና የእጥበት ህመምተኞች የኩላሊት እጥበት የሚያካሂዱ ህመምተኞች እንዴት መኖር ይችላሉ አሁን የሚለው የመጀመሪያው ስትራቴጂያችን የሚያካትተው ነው። ሁለተኛው ደግሞ ይሄ ችግር እስከ መቼ ድረስ ችግር ሆኖ ይወራል? አገራችን ላይ እንደ ችግር እስከ መቼ ድረስ እናወራዋለን? አሁን ልናወራው እንችላለን። ከችግር አልፎ እኮ ስጋትም ሆኗል። ስጋትም ሆኗልና ስለዚህ እስከ መቼ ድረስ ነው ችግር ሆኖ አንድ ችግር እስከ መቼ ድረስ ችግር ሆኖ መወራት ይችላል? አንደኛ ሰው ይሰለቻል። ሁለተኛ ደግሞ እኛም እንደ ማህበር በዚህ ጉዳይ ላይ እንደሚሰራ ሰው እስከ መቼ ድረስ በዚህ ጉዳይ ላይ ችግር ያወራን እንኖራለን የሚለውን ነገር ከመቅረፍ አንጻር በሁለት አቅጣጫ እንሰራለን። የመጀመሪያው ህሙማን እንዴት ቢደገፉ ውጤታማ ይሆናሉ? እንዴት ቢደገፉ? ህሙማን አሁን የጥበት ወጪያቸውን ለመሸፈን በየአቅጣጫው ይንቀሳቀሳሉ። መኖር ኢሹ ስለሆነ ማለት ነው። ስለዚህ ያንን ለማድረግ መተኛት የለም። ጧት ይነሳሉ፣ በመኪና ይለምናሉ፣ በየአቅጣጫው ይለምናሉ። ያ ብዙ ነገር በህይወታቸው ላይ ፈጥራል። አንደኛ በስነ አእምሮ የተጎዱ ህሙማን ያሉ ብሩም ደግሞ ሙሉ መታከም አይችሉ ሲሞላ ብቻ ያገኙትን ነገር ሰብስበው ይታከማሉ። ታፍነው ነው ብዙ ህሙማን ሆስፒታል የሚሄዱት። 100 ብር ቢጎደል ያንን አገልግሎት የሚሰጣቸው ሰው የለም። ቋሚ ህክምና ስለሆነ ማለት ነው። እና ያ እንዲቆም ምን ይደረግ በሚለው ላይ እየሰራን እንገኛለን። ከዚህ አንጻር የምንሰራባቸው ፕሮጀክቶች የመጀመሪያው ህሙማን በየጎዳናው ላይ መለመን የለባቸው። ስትራቴጂካሊ እንዴት አድርገን ይሄን ነገር እናስወግደው? በየጎዳናው ላይ ያለው ልመና ለህክምና የሚደረግ ልመና ህሙማንን የሚጎዳ ልመና እንዴት አድርገን እናቆመው የሚለውን አቅጣጫ ነርፈን እንቀሳቀሳለን። ትችላላችሁ ይሄን ማድረግ? በጎዳና ላይ እንዳይለመን ማድረግ ትችላላችሁ? በማስገደድ አይደል፣ አትለምን በሚለው አካሄድ ሳይሆን ምርጫ በመስጠት ተገደው ጎዳና ላይ ስለሚወጡ ለልመና የተሻለ ምርጫ ካገኙ። አንደኛ የጎዳና ላይ ልመነው ብዙ የሚሰበሰበው ብር የህሙማን ብር አይደለም። መኪና ተከራይተው፣ ጀነሬተር ተከራይተው፣ ስፒከር ተከራይተው የሚሰሩት ብር ነው። በኮሚሽን የሚያሰሯቸው ሰዎች አሏቸው እና ኪሳቸው ውስጥ የሚገባው ብር ጥቂት ነው። አማራጭ ስለሌለ እና በግለሰብ ደረጃ የሚጠይቋቸውን ሰዎች ጠይቀው ስለጨረሱ ነው ጎዳና ላይ የሚወጡት ሰዎች። መጀመሪያ ህክምናውን ሲጀምሩ አጠገባቸው ያላቸውን ሰዎች ማስተባበር ይጀምራሉ። እነዛ ሰዎች እስከ መጨረሻው መቀጠል አይችሉም፣ ይሰለቻሉ። ስለዚህ ጎዳና ላይ ሰው የሚወጣው እዚህ ዙሪያውን ያለውን ሰው ሞክሮ ከጨረሰ በኋላ ነው። ስለዚህ ተገዶ የሚወጣውን ሰው አስገድደህ አይደለም የምታቆመው፣ የተሻለ መፍትሄ ይዘለት ትመጣና የተሻለው መፍትሄው እንደሚሰራ ሲያምን ነው ወደዚህ የሚመጣው። እና የመጀመሪያው ይሄንን አቮይድ ያደርጋል ያስወግዳል ብለን የምናምንበት ፕሮጀክት የሳጥን ፕሮጀክት አለን። ህሙማን በየቦታው ላይ የሚቀመጥላቸው ሳጥኖች አሉ።
በጣም ግልጽና አጭር አርጎ ለማቅረብ ይሄንን ፕሮጀክት ህሙማን የራሳቸው ሳጥን ይኖራቸዋል። ሳጥኑ ላይ የራሳቸው ስም አለ፣ የራሳቸው አድራሻ አለ፣ ፐርሰናል አድራሻቸው ኮንታክት ሊያደርጋቸው የሚፈልግ ሰው ኮንታክት ሊያደርጋቸው በሚችልበት ሁኔታ ግልጽ የተጻፈ መረጃ ያለው ሳጥን በየቦታው ይቀመጣል። ባንኮች እነዛን ሳጥኖች ያስቀምጣሉ፣ የተለያየ ቦታ ላይ ያ ሳጥን ይቀመጣል። እነዚህ ሳጥኖች ሲቀመጡ የሚቀመጡት ለህሙማኑ የዲያሊሲስ የሚያደርግበት ሴንተር ተጠቅሶ አድራሻው ተጠቅሶ ክፍት ሆኖ ኦፕን ሆኖ ይቀመጣል። ስለዚህ አንድ ሰው ህሙማኑን መርዳት የሚፈልግ ሰው ህሙማኑን የሚረዳውን ሰው ያየዋል። ሁለተኛ ደግሞ ምን ያህል ወጪ እንደሚወጣ ዲያሊሲስን በተመለከተ እጥበትን በተመለከተ ምን ያህል የትን ሴንተር እና ስልኩ የግል ስልኩ ሳይቀር የህመምተኛው ተቀምጦለት ሳጥኑ ይቀመጥለታል ማለት ነው። ስለዚህ ሰው ሲረዳ የሚረዳውን ህሙማን ያወቀ ዳይሬክትሊ በቀጥታ ህሙማኑን ሰፖርት ያደርጋል ማለት ነው። እና በየወሩ እነዛ ሳጥኖች ይከፈታሉ። አንድ መምተኛ ሆን ባለው ሁኔታ ማንንም ይከፍተው ራሱ መምተኛ በሶስት አካል ይከፈታል። እዛ ሳጥኑ ሲከፈት የሚከፈተው አንደኛ ማህበሩ ተወካይ ያለው ህመምተኛው ተወካይ ወይ ህመምተኛው አለ። እንደገና ህንጻው የተቀመጠበት ወይ ባንኩ የተቀመጠበት ባንክ ተወካይ ሶስት ሆነ ይከፍሉታል። ሲከፍቱት ይፈራረማሉ። ይብሩ ይቆጠራል፣ ይፈራረማሉ፣ ባንክ አካውንታቸው ውስጥ ይገባል ማለት ነው። ስለዚህ ምን ማለት ነው? ምንም ለምንም ነገር ያልተጋለጠ ቀጥተኛ የሆነ የድጋፍ በዚህ ሲስተም 3 አመት ነው ይሰራ ነውና አንዳንድ በኋላ ለናነሳቸው ምን ይችላልቸው ቻሌንጆች እንደ ችግር የምናያቸው ቢኖሩ በዚህ ፕሮጀክት ተደግፈው የሚኖሩ ህሙማን አሉ። በጣም ነው ደስ የሚለን ያንን ስናወራ ሳጠናቸው እንደ መፍታቸው የሚያዩት ሳጠን የመቼ ነው የሚከፈተው ብለው የሚደውሉልን ስኬጁላይዝድ ሆኖ አብሮ ነው የሚዞሩ የሚያስከፍቱ ከሳጠናቸው ላይ ይሄኛው ተሰበሰበ ይሄኛው ብለው ተወራርደው ፈርመው ብር ወስደው የጥበት ማከላቸው ድረስ ተከፍሎላቸው ድረስ የሚያወራሩ እንደ መብታቸው የሚቆጥሩት እኛ ምን ፈልገው እየለመኑ ይሄ በልመና መንፈስ የሆነ ህመምተኛ አይደለም ምን ፈልገው እንደ መብቱ አንዳንድ ነገሮችን እንደ መብቱ የሚጠይቅ ህመምተኛ ፕሮጀክቱ የህመምተኞች ስለሆነ እንደዛ አይነት ህመምተኞችን ማፍራት ይችላል ማህበሩና አብሮን ይዞራሉ አብሮን ይከፍታሉ በዚህ ጉዳይ ላይ የሚሰሩ ሰዎች አሉና የመጀመሪያው በዚህ መልክ አሁን አንድ የተጠና ቁጥር ይሄን ያክል ህሙማን አለ እንኳን ብለን ባናወራ አሁን ባለው ጥናት ለማድረግ ጀምረናል። ዳታ ሴንተሮች ላክናቸው ኳስነርስ አሉ። ጥናቶች እየተካሄዱ ነው ያሉት አሁን በዚህ ሰዓት ጥናቶች እየተካሄዱ ነው ያሉትና ይሄን ያክል ቁጥር እንኳን አለ ህመምተኛ ብለን ባናወራ አሁን ባለው የህመምተኛ ቁጥር ሳጥኖች ማስቀመጥ ይችላል። ህዝቡ ይሄንን ቢያቀና በየመንገዱ ደንግጦ ከሚሰጠው ብር 10 ብር ይችላል 5 ብር ሊሆን ይችላል። እዛ ሳጥኑ ስቢከት በቀጥታ ለህሙማን ሰፖርት ማድረግ ይችላል ነውና ይሄ አሁን እየተገበራችሁት ነው። ቀጣይ 5 አመታችሁስ ወዴት ነው የሚወስዳችሁ? አቀዳለን እያላችሁ ያላችሁ ልክ ነው። እና ይሄኛው አንድ አጠናክረን የምንሰራበት ውጤታማነቱን ስላረጋገጠና ለዛ ነው አሁን የነገርኩና አንድ አጠናክረን የምንሰራበት ስትራቴጂያችን ነው። በሳጥኑ ለህመምት አሁን ላለው ህመምተኛ መፍትሄ ነው ብለን እናምናለን። በጣም እንሰራበታለን ብለን እናስባለን። ሁለተኛ አሁን በኢትዮጵያ ሁኔታ እኔ አሁን ለምሳሌ ደሞዝተኛ ብሆን ደሞዝተኛ ከሆንኩኝ የደሞዝ የመጨረሻዎቹን ሁለቱን ዲጂቶች አስተውሰ ነገረኝ ብላት ነግረኝ ማለት ደሞዝን ተነግረኝና የመጨረሻዎቹን 10ኛና 1ኛ ዩኒት ላይ ያሉትን ቁጥሮች መናገር ብዙ ጊዜ እንረሳቸዋለን አናቀዳቸው። እነዛ ብሮችን ሰብስቦ የህመምተኞችን ችግር መቅረፍ ይችላል ብለን እናምናለን ከደሞዝተኞች። ይህንን ምን ብለን የሰየምነው ፕሮጀክት አለን? ደሞዝን መሰረት ያደረገ የገቢ አሰባሰብ ሂደት ብለን የምንሰራበት አለ። ስለዚህ ኢትዮጵያ ውስጥ አሁን አዲስ አበባ ውስጥ በየአገሪቱ ያሉ ተቀጣሪዎች አሉ። ተቀጣሪዎች መርዳት ይፈልጋሉ፣ እንዳልኩ ደንግጠው ይረዳሉ። ኢትዮጵያውያን በተለያየ ሁኔታ አቶ ዮብ ሲናገር ስቴዲየም ላይ በልመና መልክ ሳይቀር ህዝቡን አግኝተናል እና የሚያምነው ተቋም ይፈልጋል እንጂ ህሙማንን ለመርዳት በጣም ፈቃደኛ ነው። ስለዚህ በዚህ መልክ ከተገናኘን ከህዝቡ ጋር ድርጅቶች ፈቃደኞች ከሆኑ ሰራተኞቻቸው በዚህ መልክ ራሳቸው በሚገልጡት የፈቃደኝነት ፎርም ላይ በወር ከደሞዝ 10 ብር 20 ብር 100 ብር ይቆረጥ ብለው በሚወስኑት መሰረት ቀላል በሆነ መልክ ለህሙማን ሰፖርት ማድረግ ይቻላል ማለት ነው። ስለዚህ ይሄንን ስትራቴጂ በሁለተኛነት ደረጃ የብር ኢሹ ስለሆነ የገንዘብ ማን ነው ይሄንን የሚያገዛሹ? የእናንተ ፍላጎት መመኘት ችግር የለውም ጤናማ ነው። ይሄንን ደግሞ የሚያስተገብር አካል ያስፈልጋል። ዝም ብሏችሁ የሰው ደሞዝ አትቆርጡም። ይሄን ለማድረግ እስከማን ጋር ነው ይሰራል? አሰራሩ አራት አይነት አካሄድ አለው። የመጀመሪያው አካሄድ ምንድነው? ፕሮጀክቶች ለድርጅት ኦነርስ ወይ አስተዳደርስ ይቀርባሉ እና
የድርጅት ወይ ተቋም ባለቤቶች መጀመሪያ ከኛ ጋር ስምምነትን ይፈጽማሉ። ስምምነትን ከፈጸሙ በኋላ ፕሮጀክቱን ካመኑበትና ስምምነት ከፈጸሙ በኋላ በቀጥታ የሚደረገው ነገር ምንድነው? ድርጅቱ ላይ ምንም አይነት እንቅስቃሴ አናደርግም። ተወካዮች እንዲሰጡ ነው የምናደርገው። ከሁለት እስከ አምስት የሚሆኑ ተወካዮች ይሰጡናል። ከነሱ ጋር ነው ስራ የምንሰራው። እነዛ ተወካዮች ተቋም ውስጥ ያሉ ተወካዮች ከሰራተኞቹ ጋር ሆች ከባልደረቦቻቸው ጋር ይሄንን ነገር የማስተዋወቅ ስራቸው ሳይረበሽ የሰራቸው ላይ ምንም ተጽዕኖ ሳይደረግ ይሄንን ፈቃዳቸውን ያስተዋውቃሉ። ይሄ የፈቀዱት ፈቃድ ወይ ደግሞ የፈቃደኝነት ገጽ ከፔሮል ሲስተሙ ከድርጅቱ ያከፋፈል ስርዓት ጋር ይያያዝና በእነዚህ ሰዎች በተወካዮቹ አማካኝነት ማህበሩ ይሄንን ፕሮጀክት ከሚያንቀሳቅሱ አካሎች ጋር ኮሙኒኬት ያደርጋል። በዚህ መልክ ነው የሚሰራው እንጂ ዳይሬክት በቀጥታ ወደ ሰራተኞች ተወርዶ የሚሰራ አይደለም። ከአስተዳደሩ ወደ ሰራተኞቹ በተወካዮቹ አማካኝነት የሚደረግና የሰራውን ሰላም በማይረብሽ መልክ በቀላሉ የሚሰራ ነገር ነው። ይሄ አሰራር በተለያየ ሀገሮች ባህል ነው። እኛ ጋር አሁን እየመጣ ያለ ካልቸር እንዲሆን ነው የምንፈልገው። ሁለተኛ በየጊዜው የሚደረግ ቅስቀሳም አይደለም። ለምሳሌ አንተ በዚህ መልክ ፈቃድህን ከገለጽክ ከሆነ ጊዜ በኋላ ትረሳዋለህ፣ ማዋጣትህንም ትረሳዋለህ። ባህል ይሆናል፣ ድርጅት ውስጥ ተቋም ይሆናል። ስለዚህ 15 ብር 20 ብር ከደሞዝ መቆረጡን በማታውቀው በማይሰማ መልክ ሄዶ ግን የብዙ ሰዎችን ታሪክ መቀየር። አዎ እንመለሳለን። ምንድነው እዚህ ጋር ስናነሳ ብዙውን እንግዲህ ለኢትዮጵያዊ ፕሮጀክቶች ላይ ራሱን አሳልፎ እየሰጠ ያለው የመንግስት ሰራተኛው ነው። በብዛት የህዳሴ ግድቡ መጣ ሲባል እያንዳንዱ ነገር መጣ ሲባል በእያንዳንዱ ኦልሞስት ታሳቢ የምናደርገው እሱን ነው። ራሱ ደሞዙ ራሱ ይበቃዋል አይበቃውም አንድ ነገር ነው። በእያንዳንዱ ከሱ ላይ ደግሞ ያለችን እየሸረፈ ነው የሚመጣው ወደ ግሉ ማህበረሰብ። ስለምንድን ነው የማይገባው ወደ ግሉ ሴክተር? ምክንያቱም ካምፓኒዎች ሊያግዙ የሚችሉበት መንገድ ሰፊ ስለሆነ፣ አሰራራቸው ግልጽ ስለሆነ፣ ወይም ደግሞ ያን ቀጥተኛ ስለሆነ ቢሮክራሲ አይበዛውም። ከፈለጉ ሰራተኛው ከዚህኛው ደሞዝ ማድረግ ሊችሉ ይችላሉ። የመንግስት ሰራተኛ ግን ከሆነ ከላይ በተዋረድ መጥቶ ታች ድረስ መድረስ መቻል አለበት። እሱ ምን አስባችኋል የሚለውን ነገር እመለስበታለሁ። እዮ፣ በቅርብ ጊዜ የምናየው አንድ ችግር ነበረ። ከዚህ ከኩላሊት ህመምተኛ ጋር ተያይዞ የተለያየ ማህበር አለ። ህመምተኛው ራሱ አልተግባባም። ሳይግባባ ማህበረሰቡን እንዴት ታመም ያለውና አሳክመኝ ብሎ ይጠይቃል የሚል ጥያቄዎችም እስኪመጡ ነበረ። አልፎ ተረፈውም በገንዘብ በሚመስሉ ነገሮች ትልቅ ሽኩቻ ነበረ። እነዚህን ነገሮች እንዴት አደረጋችሁ? ሁለተኛ እውን የኩላሊት ህመምተኛስ ኢትዮጵያ ውስጥ ምን ያህል አደጋ ነው? ምን ያህል ችግር ነው? የኩላሊት ችግር አንዳንድ ጊዜ እኔ ሚስ ይሰማኛል እንደ ህመምተኛ። ቅድም አቤል ሲናገር ህመምተኞች የመታከም መብት እንዳላቸው እንዲያስቡ ነው እኛ የምንፈልገው። አንዳንድ ጊዜ ለመንግስት ላይም ስንጮህ፣ ግለሰቦች ላይም ስንጮህ መብታችን እንደሆነና እንዲያግዙን ነው አይነት ስሜትን የሚሰማኝና የምፈልገው። ግን ከዛ የዘለሉ ነገሮች ይፈጠራሉ። እንደኛ ማህበር እንዲህ አይነት ጭቅጭቅ እስከዛሬ ድረስ በማህበራችን ታሪክም የለም። እንደ ሀገር አቀፍ ስንሄድ ኩላሊት ላይ ግን ሰዎች እስኪሰለችው ድረስ ቅድም አቤል ዘር ያለ እነዚህ ፕሮጀክቶች በጣም ተአማኝነት እንዲኖሩ ናቸው እና ህመምተኞች ተደራሽ እንዲያደርጉ የህመምተኞች ቀጥታ ተሳትፎ እንዲኖራቸው ተጨንቀን የምንሰራው ለምንድን ነው? ሰው እንዳይሰለች። ከዚህ አንጻር ብዙ ሂደቶች አሉ። በከተማ ውስጥ የተፈጠሩ ነገሮች ለመኖር እስኪያስጠላ ድረስ ህመምተኞችን መፈረጅ ይቻላል። ለምሳሌ ኢትዮጵያ ውስጥ የተለያዩ ህመምተኞች አሉ። እኔ በሶስት ከፍላቸዋለሁ። አንደኛ አቅም ኖሯቸው ሌሎችን አግዘው መኖር እየቻሉ ነገር ግን አቅማቸው እንዳይሸራረፍ ብለው የድሆችን መብት ተጋርተው የሚኖሩ ህመምተኞች አሉ። እነዚህ ህመምተኞች መፍትሄ አይፈልጉም፣ መፍትሄ እንዲኖርም አይፈልጉም። እውነቱን ነው የምነግርህ። ሳውራው በራሴ የደረስኩበት ምክንያቱም የሀገር ችግር ነውና መፍትሄ አይፈልጉም። ለአብነት እውነት ነው ብለህ እኔ አሁን ከምነግርህ በማስረጃም ጋዜጠኛ ነህ ፈትሽ ከመጣጠናቸው በወር ከ30 40 ሺህ ብር በላይ ገቢ ያላቸው ሰዎች የድሃ ድሃ ተብለው ድሆች ህክምና ሳያገኙ የድሆች ህክምና ስፍራ ላይ ህክምና የሚወስዱ ህመምተኞች አሉ፣ ኢትዮጵያውያን ሆነው። ይሄ በጣም ከባድ ነው። እነዚህ ምን ይፈልጋሉ? ሁልጊዜ እዛው እንዲቀመጡ። ቢያንስ ቢያወጡ ለህክምና ስንት ነው የሚያወጡት እነዚህ ሰዎች? እነዚህ ሰዎች ነፃም የሚጠቀሙ አሉ። አሁን በነፃው እድል ተጠቃሚ ሆኑም አሉ።
ይሄ ዲቴል ፈተሽ ማግኘት የምንችለው። በዛው ጎን ደግሞ ምንም ገብ የሌለው የግል ላይ የሚሰቃይ አለ፣ የሚሞትም አለ። ገንዘብ ጎሎት ቀድማ ቢሌጀር ስለ 100 ብር ጎሎት ይሞት አለ። ሐኪሞች ከዚህ ወቅት ይመሰከሩት ነበር። የሆነ ጋዜጣ ላይ ወጥቶ ነበር ቤተል ሆስፒታል ላይ የሚሰራ ሐኪም ከዛሬ 3 4 ዓመት በፊት መሰለኝ የወጣ ጋዜጣ ላይ 400 ብር ጎሎት የሞተ ሰው እንደነበረ። እንደዚህ ብትቆጥር ብዙ አሉ። ጥናት ቢደረግ ሰዎች ገንዘብ አጥተው ምን ያክል ሞተዋል ቢባል 80-90% ገንዘብ በማጣት ብቻ ይሞቱ ኢትዮጵያውያን አሉ። ስለዚህ እነዚህ ሰዎች በዋናነት ምን ይፈልጋሉ? ሁልጊዜ ግርግሩን ይፈልጉታል፣ መፍትሄ አይፈልጉም። ለምን? ያላቸው ጥሪት ሳትነካ ህይወታቸውን እስኪያልፉ ድረስ የሚቆዩ አሉ። መካከለኛ ላይ ስትመጣ ደግሞ ራሱ ከህክምናቸው አልፎ የኑሮ የህይወት ኑሮ በጀት ማግኛ ሲስተም ውስጥ የገቡ ህመምተኞች አሉ። በነገራችን ላይ ህመምተኞች ወደ ቢዝነስ ሲገቡ በሁለት አማራጭ ነው። የመጀመሪያው ህመሙ ሲመጣ ይደነግጣሉ። ቀድማ ቤሌዘር እንዳለ ከደነገጡ በኋላ ቤተሰብ አካባቢ ያስቸግሩና ጥሩ ብር ይሰበስባሉ። ብዙዎቹ ንቅለ ተከላ ለማድረግ የሚፈልጉት አማራጭ ከሐኪም የሚነገር እሱ ስለሆነ፣ ስለዚህ ያኔ ገንዘቡ ይሰበስባል። ገንዘቡ ከተሰበሰበ ወደ ህክምና ለማድረግ የምታደርገው ጉዞ አለ። ወደ ህክምና ለማድረግ የምታደርገው ጉዞ ብዙ ዋጋ ያስከፍልሃል፣ ብዙ ገንዘብ ታወጣለህ። አሁን ህመምተኞች ልክ ራሴን ምሳሌ ሳስቀርብልኝ እስከዛሬ አልሄድኩበትም፣ አልደግፈውም፣ ማድረግ አልፈልግም። ብዙ ጊዜ ትራንስፕላንት ማድረግም አልፈልገው። ለምንድን ነው? የምትሄድበት ጉዞ ያስጠላል። ገና ከመነሻ የቦርድ ወረቀት ለማግኘት ከምታደርገው ሂደት ገንዘብ እያንጠባጠብክ ነው የምትሄደው። የለመንከውን ገንዘብ እየበተንክ ነው የምትሄደው። አንደኛው እሱ ነው። ሁለተኛ ንቅለ ተከላ አሁን ጳውሎስ የተጀመረው ሂደት አለ፣ እሱ ላይ እድል ካለን በኋላ እናወራዋለን። ነገር ግን ከጳውሎስ በፊትና አሁንም አብዛኞቹ ህንድ ነው ትራንስፕላንት ለማድረግ ከኢትዮጵያ ውጪ ነው ትራንስፕላንት ለማድረግ የሚጓዙት። ስለዚህ ከኢትዮጵያ ወደ ህንድ ልትሄድ ስትል በርካታ ደላሎች አሉ፣ በርካታ ደላሎች ማለት ነው። በሚያሳዝን ደረጃ አገር በነፃ ያስተማረቻቸው ዶክተሮች ጭምር አገር በነፃ አስተምራ ህዝቦቿን እንዲያገለግል የምታስባቸው ዶክተሮች ጭምር በርካታ ዶክተሮችን አይመለከትም ይሄ። ይሄንም ነግረው በዚህ ጉዳይ ላይ የተሳተፉ ጥቂቶችን ነው የምናገረው። እኔ በአካል ማቃቸው በአካል በዚህ ደረጃ ያወሩኝ። በነገራችን ላይ ትራንስፕላንት የሚባለውን ጉዳይ ያቆምኩትም ይሄ ጉዳይ ስለገጠመኝ ነበር። እኛ ፕሮሰሱን እንጨርስልን የሚሉት ይነገር ከቦርድ ወረቀት ጀምሮ የቦርድ ወረቀት ለማግኘት ጀምሮ እንግዲህ እኔ ለስድስት ዓመት ነው በኩላሊት ፌል አድርጎብኝ ህይወት ይኖርኩት። ሞት በኩላሊት ቀን 5 ዓመት ወይም ታሪክ ነው። ከዛ በፊት ግን የመጀመሪያው የታመምኩበት ዓመት ህክምና ለማግኘት የማደርግባቸው እንቅስቃሴዎች ነው የነበሩት። ይሄ የቆረጥኩበት እኔ ትራንስፕላንት ማድረግ አላደርግም ብዬ ወሰንኩበት የመጀመሪያው ታሪክም ይሄ ነው። ስለዚህ ህሙማን ወደ ቢዝነስ ህይወት ውስጥ የሚገቡት ምንድን ነው? ከአካባቢያቸው ከቤተሰብ በተለያየ መንገድ ገንዘብ ተደንግጦ ይሰበሰብና ሚሊዮን ይሰበሰባል። ሚሊዮኑ ግን ይጠፋል። የሚጠፋውና መሸወዳቸውን የሚያውቁት መቼ ነው? ህንድ ሀገር ሄደው ትራንስፕላንት አድርገው ለሳምንታት ሲቀመጡ የተበሉትን ገንዘብ ያስቡታል። ምክንያቱም 1 ሚሊዮን አይፈጅም። በገዝታ ውስጥ ትበላለህ፣ በተለያዩ የኮሚሽን ሂደቶች ውስጥ ትበላለህ። መበላትን የምታውቀው ትራንስፕላንት አድርገህ ከጨረስክ በኋላ ከሐኪሞች ጋር በምታደርገው እዛ ህንድ ውስጥ ስትቆይ ያለውን መረጃ ስትወስድ ትራንስፕላንት ማድረጊያው ብር ምን ያህል እንደሆነ ገብቶ አይደለም። ገዝታውስ ራሱ ሄደህ ብታርፍ ምን ያክል ወጪ እንደሆነ አይገናኝም። ከ50% በላይ ከመነሻ እስከ መድረሻ ያለው የደላላ ሲስተም ውስጥ የምትበላው ወር ነው። እና ህመምተኞች እንግዲህ ህንድ ላይ ሄዱ። ያን ሁሉ ካደረጉ በኋላ ለህክምናው ያለውን ወጪ አቃሉ። እኔ አሁን ሳሳውስ 400 ሺህ አካባቢ ነበረ የዛሬ 5 ዓመት ትራንስፕላንት ዋጋው 400 ሺህ ብር በቂ ነው። እስከ 600 ሺህ ብር በደንብ ተዝናንተ ህንድ ውስጥ ገዝታ ውስጥ ምናምን ጨርሰ እስከ 600 ሺህ ብር ትራንስፖርት ማድረግ ይቻል ነበር። አንተ ለውም ሌላ አሜሪካ ምናምን እድሉ ነበር ነበረኝ። እኔ የቦርድ ወረቀትም ወስዳል። የቦርድ ወረቀት ወስጃለሁ። በትግል ነው እንዳልኩ የወሰድኩት። እንግዲህ ይህን ዋጋ አስበው፣ 600 ሺህ ብር መጨረስበትን ስንት ይባላል? ሲለመን ራሱ ከአንድ ነጥብ ምናምን ሚሊዮን ብር በላይ ነው ልመናው ራሱ። ለምን የምታውቀው እሱን ነዋ። እሱን ካላደረግ አትሄድም። እሱን ካላደረግ የቦርድ ወረቀት አታገኝም። በነገራችን ላይ ኦፊስ ከፍተው እንደዚህ የሚያወሩ አማካሪዎች ያላቸው ተቋማት ነበሩ። ቦርድ ወረቀት ላይ የሚፈርሙ ሰዎች ነው
የቦርድ ወረቀት ላይ የሚፈርመው ሰውዬ ይሄን ጉዳይ የሚያስፈጽም ሰራተኛ ኦፊስ ከፍቶ የሚሰራለ በግሌት ተልክ ያለው ይሄን ሳውራ ስለተላኩኝ ነው። ከቦርድ የሚፈርመው ሰውዬ ሐኪም የነበረ ይሄን ማማከር እንዳገኝ የራሱ በግል ይከፈተው ኦፊስ ላይ ተልክ ያለው። ከዛ በኋላ ነው ሞት በኩራት ይቃል የውጭ ህክምና አገልግሎት እናገናኛለን የሚሉም አሉ። አዎ ምናልባት በትክክል እየሰሩ ያሉ እንዳሉ ሁሉ ከዚሁ ጋር ደግሞ ጎን ለጎንም እየሄዳልና ይሄ እስከ መቼ ነው የሚያስኬደን? እንግዲህ ይሄ የመንግስትም ቁርጠኝነት ወሳኝ ነው። ቀደም እንዳልኩ ክፍተቶችን ስትናገር የምትናገረው በዚህ መረብ የተጠለፉ ሰዎች ጋር ነው የምትቀርበው። መፍትሄዎችን ሐሳቦችን ይዘህ ትቀርበው ማለት ነው። ስለዚህ የመንግስት በጤናው ላይ ቁርጠኛ የሆነ ንግግር ያስፈልጋል። ስለዚህ የተሸወደው ህንድ ላይ የተሸወደው ሰው እዚህ መጥቶ ራሱ ገብቶ ደላላ ይሆነ ራሱ ለምን? አንደኛ ያጣውን ብር፣ ሁለተኛ ደግሞ ሶ ቢዝነስ ተከፈተለት። ስለዚህ የሚያደርገው ምንድነው? ህመምተኛው ትራንስፖርት እንዲያደርግ መገፋፋት ነው። በነገራችን ላይ ብዙ ጊዜ ሐኪሞችም ራሱ እኮ ብዙዎችን ሐኪሞች አይደለም የምናገረው፣ ይሄን ስናገር ከኔ ጋር የሚተዋወቁ በዚህ ህይወት የተገናኘ ነው የምናገረው። በስም እገሌ እገሌ ብለን የምንጠቅሳቸው ሶ ስፍራ ሲኖር ነው የምንናገረው። በስም እገሌ እገሌ የምንናገርበት አሁን አስፈላጊ አይደለም። የህግ አካላት ግን ከፈለጉ አንተ ለግኝ ይሄ መረጃ ለመስጠት አይ አም ሬዲ ነጭ በጣም እስከ መጨረሻው ድረስ። ለምን ለረጅም አመት ተነጋግሬ ይሄን አውርቼ ተጎድቼበታለሁ። ዛሬ ሞት በኩራት ጋር እንደፈለገ እንዳይወጣ ያዛቸው በጎ ነገሮች እንዳይወጣ የገጠመው ተግዳሮትም እኛ ችግሮች በተሰማን ቁጥር እንናገር ስለነበረ ነው። ጥቆማዎችን በተሰማን ቁጥር እንናገር ነበር። ስለዚህ ምን ጥቆማው ጥቆማ አስፈጻሚዎችን ይነካ ነበር። ስለዚህ ዛሬ ይሄን መናገር ብዙ ይቅርና ግን እንዳልኩ ህመምተኞችም ወደ ንግድ ስርዓቱ ሁለት ህመምተኞችን የገቢ ምንጭ ማድረጊያ ስርዓት ውስጥ ህመምተኞች ሆነው የሚገቡት በዚህ ደረጃ ነው። ሶስተኛው ደግሞ ምንም የሌላቸው ሶስተኛው ደግሞ በጣም በሚያሳዝን ደረጃ ምንም የሌለው ብቻ አማርኛም ያንሰዋል ቃሉን ለመግለጽ። እስከዛሬ በሚነገረው ደረጃ የኩላሊት ህመምተኞች ችግር አልተነገረም። እኛ ተናግረንም ብለን እናስባለን። ሙዚቃዎች ሊናገሩ ይችላሉ። ኖ ሰልችቷል ነው። ግን ህመምተኞችን ስትገልጽ በጣም በሚያሳዝን ሁኔታ ቀደም እንዳልኩ ሰው ተቸግሮ በተለያየ ጋጣሚ ሊያልፍ ይችላል። ሞት የሚናፍቃቸው እንግዲህ ሞትን መምረጥ የመጨረሻው አስቀያሚ ዘግናኝ ነገር ነው አይደል? ማንንም ሰው መሞት አይፈልግም። ማንንም ሰው ሞትን በጸጋ የሚቀበል አይኖርም። እኔ ከዚህ በፊት በተለያየ ነገር ተናግሬው ነበር። የመሞት መብታችን ይከበራል ፓርላማ ላይ ተናግሬዋለሁ። የፓርላማ ማህበራዊ ጉዳይ ቋሚ ኮሚቴዎች ሲያናግሩኝ ክቡር አባዱላ ገመዳን በሁሉ ጊዜ ማመስገን ወዳለሁ። አግኝቻቸው አላቅም ባገኘቻቸውና የእውነት ክብሬን ብገልጽላቸው ደስ ይለኛል። እሳቸው ባመቻቹልን በነገራችን ላይ የኩላሊት ህክምና በመንግስት ሆስፒታል እንዲጀመር ትልቅ ውሳኔ ወሰኑ እሳቸው ናቸው። ይሄ ተነግሮ አያውቅም፣ እኛ ብቻ ነው የምንናገረው። ትልቅ ውሳኔ ዛሬ የመንግስት ሆስፒታሎች የኩላሊት ህክምና እንዲጀመር ለዛ ነው። እሳቸው ቦታውን ከለቀቁ በኋላ ባነበረበት ለአመታት በነበረበት ነው ያለው። ለውጥ የለውም በነበረበት ነው ያለው። ኢንጂነር ታከለና ወይዘሮ አዳነች አቤቤ አሁን ለተወሰኑ ህሙማት የሚሰጡት ስጦታል ሳያካትት ማለት ነው። እሱ ላይ እንመለስበታለን። እና የህመምተኞችን ጉዳይ ስነግር በተለይ የሶስተኛው ፓርት በጣም በሚያሳዝን ደረጃ የማይነገር ሞት ቢፈቀድ ደስተኞች ሆኖ ሰልፍ ምን የሚወጡ ህመምተኞች መንግስት በመመሪያ ደረጃ የመሞት መብትን ቢያከብርና በርካቶቹ አደባባይ ወጥተው እንሙት የሚሉ ስለዚህ ይሄ በቂ ይመስለኛል። ሞት እየናፈቃቸው የሚሞቱ ህመምተኞች ሊታዩ ሊጎበኙ ያልቻሉ ሊደረስላቸው ያልተቻለ ግን ለብዙዎች የመኖሪያ በረከት ምክንያት የሆኑ የገቢ ማግኛ ዘዴዎች ናቸው። ይሄን ስትገልጸው እኔ ስገልጸው አሁንም ያንስብኛል ቃሉ ወርዶ ማየት ነው። በተለይ የግል ሴንተሮች ላይ ያሉትን በመመልከት ከስልጤ ዞን መጥቶ እኮ በባስ ተጋፍተው ዛሬ በኮሮና ሰዓት ዳይሊስ ወስደው የሚሄዱ ኢትዮጵያውያን አሉ። ከሰበታ ከስንዳፋ አዲስ አበባ ውጪ በህዝብ በመመላለሻ ባስ ተሳፍረው መጥተው ዳይሌስ አድርገው እንደገና ተሳፍረው የሚሄዱ ህመምተኞች አሉባት ናት። እና ሶስተኛው የሚጨረሻውን ስትገልጸው ይከብዳል። ስገልጸው ይከብደኛል፣ ያመኛል። አንዳንዴ ስሜት ውስጥ መገባው በዛ ጉዳይ ነው። እና የኩላሊትን ችግር ስታስበው ስለዚህ አንዳንዴ ጩኸቶች ጤናማ አይደሉ። የሚጮሁ ስለ ኩላሊት የሚጮሁ ጩኸቶች የሚስኪኑን ችግር ሊቀርፉ ሳይሆን
የበረካታቸው ሰዎችን ይኪስ ለያደልው የሚያስችሉ ጨዋታዎች ናቸው የሚጫወቱ እና ጥንቃቄ ያስፈልጋቸዋል። አሁን እንደውም ተተናል በተለይ ለውጡ ከመጣ በኋላ የኩላሊት ጨዋታን መጮ አቁመናልኛ ለምንድን ነው ማይቆም ጨዋታ ያቆም ነው መልስ የሚሰጥ አመራር መጥቷል ብለን ስለምናስብ ስለዚህ ፕሮጀክቶቻችንን ብናቀርብ ብናዋይ ለመንግስት ብናቀርብ መንግስት አብሮነት ብቻ ነው የሚፈልጉት። ይሄን ሁሉ ችግር ተሸክማችሁ የምታደርጓቸው ነገሮች አሉ በጣም የሚገርመኝ ጤናማ ሆነው ነገን እንደሚኖሩ ያሰቡ የማናደርጋቸውን ስራዎች ስታደርጉ ነበር እንመለስ የሰማናቸው ችግሮች አሉ እንደዚህን ይቀርፋሉ የሚሉት ፕሮጀክቶቻችሁ ምንድነው ማነው እሱ እንዲያግዛችሁ የምትፈልጉት እናንተስ? አሁን ማለት ቀደም ባልኩ መልክ ምን ይደባቸው ድርጅቶች አሉ በድርጅት ደረጃ ተቋሞች አሉ ከነሱ ጋር እንግዲህ አሁን መገናኘት ይፈልጋል በሶስተኛ ደረጃም አሁን ህሙማን መስራት ይችላሉ ቀደም ኢዮብ እየጠቀሰው ያለው ነገር ነበር መጀመሪያ አካባቢ ተጠቅሶ የነበረው ነገር ህሙማን መስራት ይችላሉ አንዱን ችግራቸውን ሊቀርፍ የሚችለው መስራታቸው ነው መረዳታቸው ብቻ ሳይሆን መስራታቸው ችግራቸውን ይቀርፋባቸዋል ብለን አምናለን በኢትዮጵያ ኮንቴክስት አሁን ባለው ሁኔታ አንድ የኩላሊት ህመምተኛ በሳምንት 12 ሰዓት ትክክለኛ ዳያሊሲስ የሚያደርግ ህመምተኛ በሳምንት 12 ሰዓት የሥራ ሰዓቱን ቆርሶ አንድ ድርጅት ተቀጥሮ መስራት አይችልም 12 ሰዓት ካነሳህበት የሥራ ሰዓትህን ማንንም በቋሚነት ቀጥሮ የሚያስቀጥል ሰው የለም ስለዚህ መንግስት በፕሮጀክት ደረጃ የአዲስ አበባ ወጣቶች በተለያየ ደረጃ ላይ ወጣቶችን አደረጃጅቶ የሚያሳራቸውን ሥራዎች የኩላሊት ህመምተኞች ጤነኛ ጤናታቸውን በማይነካ መንገድ መስራት የሚችሏቸው ሥራዎች አሉ ብዙ ህመምተኞች አሉ እጃችን ላይ ሥራ ይጀምሩ እኛ የማደረጃጀቱን ሥራ እየሰራን ያለነው ስለዚህ በቀጣይነት ቀደም ከመንሄድባቸው ተቋሞች ጎን መሄድ የምንፈልገው ኮሙኒኬት ማድረግ የምንፈልጋቸው ቢሮዎች አሉ። የመንግስት ቢሮዎች በዚህ ጉዳይ ላይ የሚሰሩ ቢሮዎች አሉና ፕሮጀክቶች አሉ። ውጤታማነታቸው ተንቶ መንግስት ኮንፈርም ያደረጋቸው ቢሰሩ ወጣቶች ማንንም ሰው ሊሰራቸው ሊለወጥባቸው ህይወታቸውን ሊቀይሩባቸው ይችላሉ ብሎ ያሰባቸውን ፕሮጀክቶች እኛ ህሙማን ሊደገፉባቸው ይችላሉ ብለን እናምናለንና ዛሬ የሚደረጉ ድጋፎች አንዳንዶቹ ብዙ ብር ይወጣና ካንድ አመት በኋላ የማይቀጥል ድጋፍ ይሆናል because ብሩ ብዙ አንድም አንድ የኩላሊት ታማሚ የሚያወጣው 200 ምናምን ሺህ ብር ነው በአመት 240 ምናምን ሺህ ብር ያወጣል በአመት ለዲያሊሲስ ስለዚህ ያንን አንድ ድርጅትን ጠይቀህ መታገኘው ብር አይደለም አንድ ተቋምን ጠይቀህ መታገኘው ብር አይደለም ስለዚህ እሱ ግን ሲሰራ ሲንቀሳቀስ ይሄንን ብር ማግኘት ይችላል ይሄንን ብር ሙሉ እንኳን ባያገኝ የተወሰነ ፐርሰንት ማግኔት ይችላል ብለን እናምናለን ስለዚህ አሁን በቀጣይ ምን ይደባቸው ቢሮዎች ይጀምርናቸው ሂደቶች አሉ የአዲስ አበባ ከንቲባ ቢሮ እንሄዳለን ይሄንን ፕሮጀክት ለህሙማን መስራት የሚችሉባቸው ፕሮጀክቶች ከታቀዱት ለወጣቶች ለህዝብ ከታቀደው እንደ መብት ቅድሚያ ይሰጣቸው ብለን እንጠይቃለን እና በዚህ መልክ እናገኛቸው ሰዎች ይኖራሉ ማለት ስለዚህ ህሙማን እንደ ቀደም እንደታለው የታ ፊሊንጉን ማስወገድ ልመናውን ማስወገድ እንዳልኩ ሳጥኖች ይቀመጣሉ በፔሮል ሲስተም ገንዘብ ይሰበሰባል በሶስተኛ ደረጃ ደግሞ ይሰራሉ ስለዚህ የዲያሊሲስ ወጪያቸውን መሸፈን ይችላሉ ሁልጊዜ የምናነሳው ወጪ የጥበት ወጪ ነው የጥበት ወጪ ብቻ አይደለም የኩላሊት ህመምተኛ ወጪ ቀደም አቶ ዮብ ሲናገር የነበረው ትራንስፖርት ተጋፍቶ አንድ ዲያሊሲስ ከዲያሊሲስ በኋላ ኦኬ ዲያሊሲስ ማሽን ላይ ተኝተ ደም ሁሉ አውጥቶ ተመልሶ ገብቶ ደም ሰጥተህ እንኳን ይከብዳል ሙሉ ሲስተም በአንድ ማሽን ውስጥ አልፎ ካረከ በኋላ ድጋሚ ባስ ወጥ ተመጋፋት ማለት ምን ማለት ነው ስለዚህ የትራንስፖርት ወጪያቸው ከፍተኛ ነው የመዳኒት ወጪያቸው ከፍተኛ ነው ምርመራ ወጪ ያላቸው በየአመቱ በየወሩ ከ3000 በላይ ብር ያወጣሉ በየወሩ ለምርመራ ይሄንን ጥያቄ ያነሱትም ህመምተኞቹ ለምን ሁልጊዜ ጭንቅላታቸው ላይ የሚጮኸው የመኖር ጭንቀት የሚፈጠርባቸው ዲያሊሲስ ስለሆነ ሁልጊዜ የሚያወሩ ስለ ዲያሊሲሱ ስለዚህ ስራ ሲሰሩ ግን እነዚህ ነገሮች መፍትሄ ማግኘት ይችላል ትራንስፖርታቸውን መመልሰይ መመገብ አለባቸው መመገብ ያለባቸው ምግቦች ከዲያሊሲስ ጋር የተያዙ መሆን አለባቸው እንቅስቃሴ ያስፈልጋቸዋል እና እነዚህን ሁሉ መመለስ ይችላል ብለን የምናምንበት ሌላው ፕሮጀክታችን የህመምተኞች ኢምፓወርመንት ፕሮጀክት ምንለው ፔሸንት ኢምፓወርመንት ፕሮጀክት ምንለው እና በዚህ መልኩ እንሰራባቸዋለን ነው ስለዚህ እነዚህ ሶስት ፕሮጀክቶች ቀደም ያልኩ የሳጥኑ ፕሮጀክት የፔሮል ሲስተሙና የፔሸንት ኢምፓወርመንት ፕሮግራማችን አሁን ያሉትን ህመምተኞች ኖርማል ላይፍ እንዲኖሩ ያደርጋቸዋል አሁን የተባለው ሶስተኛው ደረጃ ላይ ያሉ ህመምተኞች ጤነኛ ህይወት መኖር ይችላል ዲያሊሲሶቻቸው ተሸፍኖላቸው የህክምና ወጪያቸው ተሸፍኖላቸው መኖር የሚችሉበትን መፍጠር ይችላል ስለዚህ በዚህ መልክ እንዲደግፉን የምንፈልጋቸው አንደኛ ከግል ካዝናቸው ብር አውጥተው እንዲሰጡን አይደል ተቋማት ጋር ስንሄድ እናቀዋለን ባጀቶቻቸው እናቀዋለን
ራሳቸውን ራን ማረግ እንደማይችሉ እናቃለን። ብዙ የመንግስት ተቋማት የግል ተቋማት አሁን ይያልን ያለነው ሰራተኛው ሰፖርት የሚያደርግበትን ህብረተሰቡ ሰፖርት የሚያደርግበትን ሲስተም ተቋማቸው ላይ መገንባት ነው የመጀመሪያው። ሁለተኛ ፕሮጀክቶች አሉ ኦሬዲ ተቀርጿል። ለህዝብ የተቀረጹ ፕሮጀክቶች ላይ የኩላሊት ህመምተኞች ተጠቃሚ ሆኑ ነው ይያልን ያለነው። ስለዚህ ከካዝና የሚወጣ ብር አይደለም እኛ እንደ ድጋፍ የምንጠይቀው። አብሮነት አቶ ዮብ እንዳለው ቀደም አብሮነት ካለ ቀላል ነው መስራት ይቻላል። አብሮን የሚቆም ሰው ነው የምንፈልገው በእነዚህ ፕሮጀክቶች ላይ። ስለዚህ እነዚህ ሶስቱ ፕሮጀክቶች እነዚህ ነገር መፍታት ይችላሉ ብለናል። ሌላው እዚህ ላይ እየመጀመርልህ ቀደም ማን አብሯችሁን ይሰራ ተፈልጋላችሁኛ? ለውጡ ከመጣ ጀምሮ ለውጡን እንደሞት በኩላሊት ፍቃይ ደግፈ ይላል maybe ነጋሽ መረጃ ይኖርሃል ባዛር ላይ ስንገባ ለውጡን የሞትንም ይሆን እንደግፈዋለን። ከሁለት ዶክተር አቢ ከመጡ ጀምሮ ነበር ስንደግፈ ነበር የምንደግፈ ነበርበት ማለት ነው። ፖለቲካም ስለሆነ አይደለም መንግስ እንደ መንግስ መደገፍ አለበት። ለምን ህዝብን የሚመራ አካል ስለሆነ ፍትሃዊነት እንዲኖር ድምጽ ማሰማ ስላለበት። ከዛ ባሻገር ግን እኛ አሁን ዶክተር አቢ አብረው እንደሆነም ፈልጋለን። ቀደም ስነግርህ ከነበሩ የቀድሞ አመራሮች ክቡር አባላ ገመዳን ሁሉ ያደንቃለሁ ሁሉ ያመሰግናቸዋለሁ። ምንም ስላደረጉ በግል ያደረጉልኝ ነገር የለም። ግን ዛሬ ላይ የመንግስት ሆስፒታል ላይ በርካቶቻችን ዲያሊሲስ እንድናደርግ ምክንያት ነበሩ እሳቸው። እሳቸው ከቀሩ በኋላ አልሰፋም በመንግስት ሆስፒታል እንቅስቃሴ እሳቸው በነበሩበት ጊዜ የነበረው ነው። ስለዚህ እንደ ክቡር አባላ ገመዳ አይነት አሁን ስናይ ደግሞ ወጣቱ ዶክተር አብይን ስንመለከት ለሀገር ብዙ ነገር እየሰሩ ነው። ቀደም እንዳልከው እኛ ኮ ቤተ መንግስት ከፍለን ገብተን ጎብኝተናል። የኩላሊት ህመምተኞች እሳቸው የሰሩትን ለማየትና ለማድነቅ እጅግ ነው ሰርፕራይዝ ሆኖ። ስለዚህ የእሳቸው የጠቅላይ ሚኒስትሩ አብሮነት በጣም እንፈልገዋለን። በቅርቡ መልእክቶች አስተላልፈናል። ቀደም እንዳልከው እኛ ችግኝ ተከላ ስንተክል ማስተማርም ህዝቡን እንፈልጋለን አገራችን እንድታድግ ስለምንፈልግ ማለት ነው። ከዛ ባሻገር ግን እሳቸው ደስ ብሏቸው የኛን ስሜት እንዲረዱ ስለፈለግን ነው መልእክት ማስተላለፍ ስለፈለግን። ኩላሊት ዲያሊሲስ ያለባችሁ ማህደም ስታጋሩ ነበረ በኮሮና ጊዜ በተደራራቢ ችግር ነው ለእናንተ። ችግኙንም ስትተክሉ በርግጠኝነት ድጡን ማጡን ነው ወጣችሁ የምትሄዱት። ይህ ደግሞ ነገ የሚታየውን ተስፋ በደንብ የሚያመለክት ነው። ፈታኝ ይመስለኛል። አዎ እየሞትንም ይሆን እንደግፋለን ብለን መልእክት ሰጥተናል። ከሁለት አመት ወዲህ ቤተ መንግስትን በባነር አድርገን አስገብተናል። እየሞትን እንደግፋለን ምክንያቱም የኛ ትውልድ አሁን የተቸገረው መሰለ ሀገራዊ የሚባል ትውልድ የሚባል ነገር ማሰብ ተተናል። ራስ ወዳድነት ሰፍቷል። የምናየው ቀድሜ ኩላሊት ጋር ስነግር የነበርኩት ህመምተኛው ወደ ሞት እየሄደ ነው። እኔ አሁን ለምሳሌ ወደ ሞት እየሄድኩኝ ነው። ዛሬ ካንተ ጋር ላወራ እችላለሁ፣ ነገ ዳይሊሲስ ባይኖር ባጣ ሞት አለው። እንዲህ አይነት ህይወት ሆኜ ቢዝነስ ልታስብ አትችልም። ገብቷል። ሶ መሸወዳቸውን አሟቸው ብዙዎች ህመምተኞች ወደ ቢዝነስ ሲገቡ ታዝናለ። ይረሱታል። ትራንስፕላንት ካደረጉ በኋላ በተለይ ይረሱታል፣ ስቃዩን ይረሱታል። እኔ ትራንስፕላንት ማድረገው አንደኛም ስቃዩን ላለመርሳት ነው። ስቃዩ ሁሌ ባለ ቁጥር፣ ሁሌ ዳይሊሲስ ባለ ቁጥር ስለ ዳይሊሲስ ሀሳብ አታቁም። ገብቷል። እንዲስፋፋ እንዳይቆም። ሁለተኛ የሚሰቃዩ ሰዎች ደግሞ ስታያቸው ይገባሃል፣ ፔኑ ህመሙ። ገብቷል። አለ ሰው ዳይሊሲስ ያላደረገ ሰው ስልክ ደውሎ ሲያናግረኝ ቢሮ ሲመጣ እኔ አሁን አትምጡ ማለት ጀምሬያለሁ፣ አትደውሉ ማለት ጀምሬያለሁ። ለምን? ስሜቱ ይበልጥ ይረብሻል። ገብቷል። ስለሚወጋ ያማል። እና ከዳይሊሲስ መውጣት የማልፈልገው ይሄ መፍትሄ እስኪያገኝ ድረስ እስክሞት ድረስ ነው ቃል የገባሁት። ይሄ መፍትሄ እስኪያገኝ ድረስ ምለው ስሜቱ እንዳይጠፋ ከኔ ስለማስብ ነው። ስለዚህ ዶክተር አብይን በጣም እንፈልጋቸዋለን። የምንፈልገው ለምንድን ነው? እሳቸው ህልም እየተገበሩ ነው በአሁኑ ሰዓት ኢትዮጵያ ላይ። ስለዚህ ህልመኛ ደግሞ ይታየዋል። ነገ ኢትዮጵያ ምን እንደምትሆን ይታየናል። እሳቸው ባይኖሩ እንኳን ከዚህ በኋላ ይሄ ሲስተም ይቀጥላል። ቀጣይ የሚመጣው ጠቅላይ ሚኒስትር ከእሳቸው የተሻለ ካልሰራ በስተቀር ጠቅላይ ሚኒስትር አይሆንም። እውነቴን ነው የምልህ። ኢትዮጵያ ውስጥ ምርጫ ቢመጣ እኔ አሁን ራሴ እንደ ቀልድ የምናገራቸው ነገሮች አሉ። ምርጫ ብወዳደር ኢትዮጵያ ውስጥ ዶክተር አብይ ብቻ ነው የሚያሸንፈኝ ነው የምለው። ገብቷል። ሶ ዶክተር አብይ ሊያሸንፍ የሚችል ከዶክተር አብይ የተለየ የተሻለ ነገር መስራት ያለበት ሰው ነው። ስለዚህ እሳቸው እስካሉ ድረስ የኩላሊት ችግር ይፈታል ብለን እናምንና አሁን በቅርብ ራሱ ቤተ መንግስት ድረስ ራሴ መልእክት ወስጄ ሰጥቻለሁ። ምን ጠቅላይ ላይ እሱ ሊናገረው ይችላል። አሁን የምንላቸው ፕሮጀክቶች ብለው መጥተው ለእኛ ብቻ ሳይሆን መፍትያቸው ለሚረዳንም ሰው። ምክንያቱም አሁን እኮ ቆሞ እየሄደ ሰው ኩላሊቱ ፌል አደረገ የሚባልበት ታይም ላይ ተደርሷል። በርካታ ቤቶች እየተገባ ነው። ስለዚህ የሚረዳን ሰው እኛ የገጠንምና የሚረዱን ሰዎች ኩላሊታቸው ፌል ያደረጉ ሰዎች አሉ የምናውቃቸው። ስለዚህ አሁን ሰው ሲረዳ መዋጮ ሲያዋጣ ለራሱም ጭምር ዋስትና አስቀምጦ ይሄድ የሚለው ደረጃ ደርሰናል። ዛሬ ህመምተኞች መረዳት አለባቸው ፕሮጀክቶች አሉ።
ጊዜ መፍቴ ተባለው ምናልባት እንግዲህ ከለውጡ ጋር ተያይዞ የቀድሞ የአዲስ አበባ ከንቲባ ኢንጂነር ታከለውማ የአንድ አመት ስጦታ ሰጥቷቸዋል። አዲስ የመጡት ወይዘሮ አዳነች አቤቤም ደግሞ እንደዚሁ መስከረም ወር ላይ ተጠናቀቀ የነበረውን የኩላሊት ታማሚዎች ለ100 ይመስለኛል በመንግስት ሆስፒታል ላይ ያሉት አሁንም በነጻ እንዲቀጥል አድርገዋል። ይሄ መልካም ነገር ነው። አንዳንዴ የምትቃወመው መጥፎ ነገርን ብቻ አይደለም፣ ጥሩ ነገርንም በራሱ ትቃወማለህ። ምክንያቱም የተሻለ ጥሩ ነገር አለ ብለህ ስለምታስብ ማለት ነው። እና ኢንጂነር ታከለ ኡማ ላደረጉት አስተዋጽኦ እያመሰግናችሁ ትቃወሙ ነበረ። ወይዘሮ አዳነች አቤቤም አሁን ላደረጉት ነገር እያመሰግናችሁ ትቃወማላችሁ። ለምን? አዎ አሁን ወይዘሮ አዳነችን አልተቃወምንም፣ ደግፈናል። ለምን? ታከለን አተላቸዋል። በጣም በሚያሳዝን ሁኔታ ቀደም እንዳልኩ በስሜት አንዳንድ ስሜቶች ውስጥ ያሉትን ነገር እናገራለሁና በነገራችን ላይ ህገ መንግስቱ ለህመምተኞች የሰጠው መብት አለ። ማንኛውም ኢትዮጵያዊ ታሙ የመታከም መብት እንዳለው ድንግግ አድርጎ በአንቀጽ አስቀምጦታል፣ ትርጉም ሳይፈልግ ማለት ነው። እኔ ብዙ ጊዜ እሱን ነው ከመብት አንጻር የሚሄደው ሊደረግ ይገባል ብዬ የማስበው ነው። ብዙ ጊዜ ኢንጂነር ታከለን በምን አጣናቸው መሰለህ? በዚች በጎ በሰሩት ስራ። ኢንጂነር ታከለ እኔ አደንቃለሁ። እኔ ሰው እንደሚያወራ አይደለም፣ ኢትዮጵያ ውስጥ የመጀመሪያው ከንቲባ ናቸው ብዬ ነው የማስበው። በኩላሊት ጉዳይ ቀድሞ የነበሩ ከንቲባ ሜዳ ላይ ሸልመውኛል፣ እዮብ ባለ ሀብት ብለውኝ ሸልመውኛል። ሸልመውኝ ግን ኩላሊት ፌል አድርጎ ነው የሸለሙኝ። ድሪባኩማ ኩላሊቴ ፌል አድርጎ ሸልመውኝ እንደገና መጥቼ አናግሬያቸው አንድ ቀን ሳያገኙኝ ሄዱ። እርግጠኛ ነኝ ድሪባኩማ ቢያገኙኝ የኩላሊት ጥያቄ ዛሬ ባልነበረበት ሁኔታ አይኖርም ነበረ። ለምን? እነዚህ መፍትሄዎች ያንም ስለነበሩ ገብቷል። ኢንጂነር ታከለ የመጡ ጊዜ ጩኸት ጮህን ጮህና እሳቸው ለጩኸቱ ምላሽ መስጠት ላይ ነበር ትኩረታቸው። ሶ በቅርባቸው የነበሩ ሰዎችን ምን እናደርግ ብለው ሲያማክሯቸው እኔ ይሄን ነው የማስበው። ከእሳቸውም አልሰማውም ከማንም አልሰማውም። መሪ ናቸው፣ ውሳኔ ይወስናሉ። ብዙ ውሳኔ ስለወሰኑ ማለት ነው። የኩላሊት ኬዝም ድምፃቸው ከገባ በኋላ እኛ በጣም ተጽዕኖ ፈጥር ነበርና ምን ላድርግ ብለው ሲሉ በአቅራቢያቸው ያሉ ሙያተኞችም ምንም ያቀረቡላቸው ሀሳብ ነው ውሳኔ የሰጡበት። ሶ ያ ውሳኔ ነበር እኛ የተቃወም ነው። በጎነቱ ለእኔ እኮ ደርሶኛል። አንድ ዓመት ሙሉ ሞት ሞክላጅ ቀን ለዮብ ዳሌስ አልከፈለም። ለዮብ ብቻ አለ ሚሊሊክ ላይ የምናገዛቸው የነበሩ ሰዎችም አንከፈልንም፣ ወጪ አላወጣንም። የነበረን አቅም ወደ ግል ሆስፒታል ዞረን ነበረ። ነገር ግን ኢንጂነር ታከለን አመስግነን የተቃወምንበት ምክንያት ምንድን ነው? አፈጻጸሙ ላይ ነበረ። ምክንያቱም የእኛ ማህበር ማህበር ነው። ማህበር ብቻ አይደለም፣ የመንግስት ሆስፒታል እንዲከፈት በጎ ተጽዕኖ የፈጠረ ቅድም እንዳልኩ ክቡር አባዱ ለገመ በመድረስ እንደገና የድሃ ድሃ መመረጥ አለበት ብለን መመሪያ ሲወጣ ቤሌዘር ነው መመሪያውን ለአዲስ አበባ ጤና ቢሮ የሰጠው። ዶክተሮች ተሰብስበውበት የተወያዩበትን ድሃ እንዴት ይመረጥ የሚለውን ፕሮፖዛል የሰራው እሱ ነው፣ አቤሌዘር ነው። እና ሶ ድሃ እንዴት መመረጥ አለበት ብቻ ሳይሆን ቅድም እንዳልኩ ኢንጂነር ታከለ 9 ሚሊዮን ብር ነው የመደቡት ለመቶ ሰው ለአንድ ዓመት። እኛ ደግሞ 9 ሚሊዮን ብር በኩላሊት ጉዳይ ላይ ቢሰራበት ምንድን ነው የሚያመጣው ለውጥ የሚለውን እናውቃለን። ለአብነት 9 ሚሊዮን ብር ስንት ማሽን መግዛት ይችላል? ገብቷል። ብዙ ማሽን ቢገዛበት በነበረኝ ያኔ ስትራቴጂ 9 ሚሊዮን ብር እስከ 50 ማሽን ይገዛ ነበር። ገብቷል። 50 ማሽን ቢመጣ ስንት ህመምተኞች በ500 ብር ይታከማሉ? ገብቷል አይደል? አሁን ነፃ ማድረግ አለ። በመንግስት ሆስፒታል 500 ብር አይደለም 1000 ብር ከፍለ ያዋጣል። ለምን? ደረጃውን የጠበቀ ነው፣ ተጠያቂነት ይኖራል ምናምን ማለት ነው። ገብቷል አይደል? ሴንተሮች ስለምናውቃቸው ማለት ነው። ነገር ግን ኢንጂነር ቢያማክሩን እኛ እንደ አንድ ተቋም ነን እኮ ህጋዊ ፍቃድ ተሰጥቶን በአዲስ አበባ ላይ በጎ ተጽዕኖ እየፈጠርን ያለን ማህበር ነን። ስለዚህ ልክ ሆስፒታል መንግስት ሆስፒታል ይጀመር እንዴት ይመረጥ ተብሎ ፕሮፖዛል ማቅረብ እንደቻልንና እንዳስወሰን ነው ሁሉ ይሄ ብር ተመድቧል፣ አስተዳደሩ መድቧል። ሶ ምን ቢደረግ ይሻላል? ህመምተኞችን ማማከር ይቻላል እኮ። በጣም እውቀት ያላቸው ህመምተኞች አሉ። ከየሴንተሩ ተወስዶ ህመምተኞችን ምን ቢደረግ ይሻላል? የችግሩ ባለቤቶች ነና ገብቷል አለም። ስለዚህ ህመምተኛው የሚያቀርበው ነገር ነበረ። እኔ ብቻ ነው የትኛውም ህመምተኛ ወንድሙ ዳያሊስ እንዲያደርግ የማይሻ ህመምተኛ የለም። ስለዚህ አፈጻጽም ላይ አሁን ኢንጂነር ታከለን አጣናቸው። ከዛ በኋላ እኔ በአሃዱ በተለያዩ ሚዲያዎች ላይ አፈጻጸሙን ስወቅስ እንዲሁም በጥንቃቄ የተናገርኩ ታስታውሳለሁ። እሳቸው የቀረበላቸው እንደወሰኑ እናርጋለን፣ በጎነታቸውን አድንቄ ነው ሴራውን ስለማቀው ማለት ነው። ከዛ ባሻገር ግን ክብርት አዳነች መጡና እኛ ጥያቄ አቀረብን። ልክ ጳጉሜ 3 ላይ ማዕድ ማጋራት ምክንያቱ የኩላሊት ህመምተኞች በዓል ማክበር አለባቸው የሚል
ስሜት ነበርና ይሄንን ለማድረግ በመናከብሳ በተነቃቂ መልክ ለዶክተር አብይ ማቀረበ ይሄ ችግር እንዲፈታ ብለን በማግስቱ ይሄ ሰርፕራይዝ መጣ ወደ 12 ሚሊዮን አደገ ከ9 ሚሊዮን 12 ሚሊዮን ደረሰ መናገር አልፈልግም እንደውም አንድ ሚዲያ ላይ ቀርቤ ነበር ምስጋናዬን የገለጽኩት አፈጻጸሙም አላልንም ለምን እኛ ከዚህ በኋላ የኩላሊትን ችግር ዳግመኛ እንዳይነሳ የሚያስችል እቅድ ይዘመተን ለዶክተር አብይ ጥያቄ ያቀረብነው ይሄን ያህል ፍላጎት ያለው አመራር ደግሞ የእናንተን አማራጭ መቀበል የማይችልበት መንገድ የለም አንደኛው ትልቁ ነገር ወይዘሮ አዳነች አቤቤንም ስናነሳ ኢንጂነር ታከለ ኡማንም ስናነሳ በዚህ በኩላሊት ህመምተኛ ብቻም ሳይሆን ለኢንጂነሩም በጣም በርካታ መልካም ስራ አላቸው በጣም በርካታ የለም ከንቲባ እጅግ በጣም ለምሳሌ የተማሪዎቹን ሐሳብ ስናነሳ እስከዛሬ ኢትዮጵያ ከንቲባ አላገኘች እሱ ላይ ምናልባት የእናንተ ሐሳብ ይሆንና ግን የተማሪዎቹ ቀላል ሸክም አልነበረም ወጣቱ ሰው እንዲግባባ የሚያደርጉት ነገር ቀላል ሐሳብ አልነበረም ወይዘሮ አዳነች አቤቤም ደግሞ ይሄንን ለማስቀጠል የሚያደርጉት ጥረት በጣም ተልቅ ነው ምናልባት መፈራው ወይዘሮ አዳነች ደግሞ የኢንጂነሩን ብቻ ማስቀጠል ሳይሆን የራሳቸውን አዲስ ነገር ማምጣት አለባቸው በያስባለሁ ለምሳሌ የኢንጂነሩን አስቀጥለዋል 12 ሚሊዮን አድርገው የራሳቸው የሚሆነው ደግሞ ይሄ እናንተ መፍትሄዎችን የሌሎችንም አይተው ወደ ተሻለ ነገር የሚመጣበት መንገድ ከመጣ ጥሩ ነው በያስባለሁ ወደ ማጠቃለያችን ይድ ሰዓት እየሄደ ብን ስለሆነ ስለዚህ ያሉትን ሐሳቡ ይጠቅላል እናድርግ በነገራችን ላይ ነጋሺ ኢንጂነር ታከለ ልጆች ተርበው መማር የለባቸውም የሚለውን ያወቁት ስሜቱ ስለሚያውቁት አረሱትም ስሜቱን ያውቃሉ ኢትዮጵያ ሁን ያሏት መሪዎች ስሜትን የሚያውቁ ናቸው ያሏት መሪዎች ገብቷላል የሆነ ሪፖርት ምናምን አቀርበላችሁ ሳይሆን ችግሩን ጠንቀቀው የሚያውቁ የችግሩን ህመም የሚረዱ መሪዎች አሏት አሏት አሁን ለከፊል አዎ ለከፊል አሏት አነጣጥረን ምን ይሄዱም ለዛ አዎ በችግሩም ደግሞ እንጨት የሚሰዱም ማለት አሉ የዛን ያክላሉ ለዛ ነው አሁን ዶክተር አብይ ምን ለጥለን ስንል ለይ ዶክተር አብይን በአካል አላቃቸው ሶ በመታያቸው ስራቸው ሐሳባቸው ነው እና ሐሳባቸው ነው ሶ ሐሳብ ነው የሚደገፈው መጀመሪያ ሐሳቡ እኮ ካለ ሐሳቡን ለመስራት የማያስችል እንቅፋት ጋር ግጥም መስጠት ተሰራው አለ ገብቷላል ሐሳቡን ጊዜ መጀመሪያ ሐሳብ ነው ቁጥርሰው ሐሳቡን ለመስራት የሚያስችል መንገድ ካለ ትጓዛለህ እንቅፋት ካልገጠመ ዶክተር አብይ አሁን መንግስት ናቸው ዶክተር ይሄ ሐሳብ እኮ ገና ጠቅላይ ሚኒስትር ሳይሆኑ ልባቸው ውስጥ ነበር ከየትም እንኳን አመጡት ለአመታት ሲተነሰሱት ውስጣቸው በቁጭት የነበረ ነገር ስለነበረ ነው ዛሬ መንግስት ስለሆኑ መፈጸም የቻሉት እንጂ አሁን በፊት የነበሩበት ስፍራ ሆኖ አሁን የሚያስቡትና አይሰሩት ዶክተር ይሄን እንተባበል ስለዚህ ወደ አንተ መጣለ ማጠቃለያ ላይ አቤኒዘር ወደ ማጠቃለያው እንምጣ ሰብሰብ ስናደርገው የምናነሳው ርዕሰ ጉዳይ ከባድ ነው ምክንያቱም ስለ ሀገር ነው ስለ ሰው ነው ትልልቅ ህልም ያላቸው ሰዎች ውድቅ ሲሉ ያያየን ነው እዮብን ማየት እንችላለን ለረጅም ጊዜ የግል የኩላሊት ዶክተር ነበረው ጤነኛ ነው ሲል ፌል ካደረገ በኋላ ነው የነገሩት በስሩ ኮኮብ ሰራተኛ ተብሎ ወይም ደግሞ ባለሀብትም ተብሎ ሲሸለም የነበረ ወጣት ነው ዛሬ ላይ ደግሞ የሰው እጅንም ወደ መጠበቁ እየተከደ ነው ዞሮ ስለዚህ ይሄ ሀገርን የሚያሳጣንን በሽታ ችግር ለመቅረፍ ምን መደረግ መቻል አለበት? ቀደም እንዳልኩት ነው ማለት አንደኛ መሰራት ያለባቸው ዋና ዋና ስራዎች አሉ። አሁን እዚህ ማንሳቱ ብዙም ስላላል ነው። አንደኛ ያው ህብረተሰቡ ስለ ጉዳዩ ማወቅ አለበት። ቀድመ ተንቀቃቂዎች መደረግ አለባቸው። እነሱን የተመለከቱ ፕሮጀክቶች አሉ። እነዛ ጉዳዮች ላይ እንሰራለን። እነሱ ወሳኞች ናቸው ብለን እናምናለን። ለምን አራተኛ ደረጃ ላይ ኩላሊት፣ ሶስተኛ ደረጃ ላይ ሁለተኛ ደረጃ ላይ ያለ ማዳን ይቻላል። አሁን እንደዚህ ሌቭል ላይ ከደረሰ በኋላ ነው አሁን አምስተኛ ደረጃ ላይ የመጨረሻ ደረጃ ኩላሊት ፌለሪቲ ሌቭል ላይ ከደረሰ በኋላ ግን አሁን የተባለው ጭንቀት ወደ ሀገር፣ ወደ ህዝብ፣ ወደ ግለሰብ፣ ወደ ጤናው ዘርፍ ሸክሙ ይዞራል። ያ እንዳይሆን ምን ሰራባቸው ስትራቴጂዎች አሉ። ግን በትክክለኛ መፍቴ ነው ብለንኛ ምን ይዘው አሁን ላሉት ህሙማን በዚህ መልክ እየሰራን ነው ተባብለናልና ትክክለኛ መፍትሄው ግን ህክምናውን ወይ ትሪትመንቱን የማስፋፋት ስራ መሰራት አለበት። ያ እንዲሆን ካስፈለገ የሚያስፈልገው ነገር ምንድነው? መንግስት ተቋሞች የመንግስት ተቋም ውስጥ ይሄ ህክምና መስፋፋት አለበት። የግል ተቋሙ መደገፍ አለበት። ነገሩን ዋጋውን ከማስተካከል አፎርድ ከማድረግ አገልግሎቱን ከማግኘት አንፃር የግል ተቋማት እንደዚህ ጥያቄዎች እንዲመለሱ መንግስት ሰፖርት ሊያደርጋቸው ይገባል ለናምናለን። ካቅርቦት ከተለያየ ነገር አንፃር መደገፍ አለባቸው። ግን ህክምናው ግን አሁን ላለው በችግሩ ስላለው ህመምተኛ
በመንግስት ተቋማት መሰጠት አለበት። የተጀመሩ ስራዎች አሉ። መንግስት ይሄንን ጥያቄ ስታነሳ የሚነሳብህ ምታቀው መልሳል። የመጀመሪያው ነገር የባጀት ሐሳብ ይነሳል። ዲያሊሲስ ሴንተሮችን መገንባት ቀላል አይደለም፣ ብዙ ካፒታል ይፈልጋል። ከሱ በላይ ግን ከባዱ ዲያሊሲስ ሴንተሮች ቀጣይ አገልግሎት እንዲሰጡ ማድረግ በጣም ከባድ ነገር ነው። ምን ማለት ነው? እሱ ማለት አንድ ዲያሊሲስ ማሽን አስቀምጠ አንድ ሴንተር ውስጥ አገልግሎት እየሰጠ ያለ በየወቅቱ በየጊዜው የሚያወጣ ኮንሲቢሊቲስ አለ። እነዚህ የግባቶች የኬሚካል ግባቶች ናቸው፣ በጣም ብዙ ብር ያስወጣሉ። ስለዚህ የባጀት ጥያቄው የመንግስት ትክክለኛ ጥያቄ ነው። አገሪቷ ሁላችንም እንደምናቃት ያለችበት ደረጃ አለ። የጤና ሴክተር ብዙ ኢሹዎች ያሉበት ሴክተር ነው። አንድ ኢሹ ነው። አንድ የኩላሊት ጥያቄ አንድ ካሉ ጥያቄዎች አንድ ጥያቄ እና ሙሉ ባጀት ወደዚህ መዞር አይችልም። ስለዚህ እያለን ያለ ነው እኛ ይሄንን የባጀት ጥያቄ እንዴት አድርገን እንመልሰው። ስለዚህ እናንተ ጋር መፍትሄ አለ። መፍትሄው መንግስት ወደ እናንተ ፊቱን እንዲያዞር ነው የምትፈልጉት? አዎ። እና በጋራ ተጋግዘን ወደ መፍትሄው እንምጣ ነው። ልክ ነው። እና ያ ፐብሊክ ባጀት ምን ነው? የባጀቲንግ ሲስተም አለኛ ከግብር ምናምን ከሚሰበሰበው ውጪ ከህዝብ የሚገኝ ድጋፍን ለዚህኛው የኩላሊት እጥበት ማዕከላትን ለማስፋፋትና ለማስቀጠል መጠቀም የሚችልበትን ስትራቴጂ ቀርጸን እየተንቀሳቀስን ያለ ነው። ይሄን እንቅስቃሴ ምንድነው 6914 የሚባል ኤስኤምኤስ ላይን አለን። በዛ ሜምበርሺፕ ኦሪንትድ ስለሆነ አባላቶችን የማብዛት ስራ የመስራት ስራ ነው እኛ እየሰራን ያለ ነው። በአጠቃላይ ግን ሲታይ ምናልባት ይሄንን መቅረፍ የሚፈልግ የመንግስት አካል የጤናውም አካል ካለ መፍትሄ እናንተ ጋር ስላለ ቢመጣ ያገኛችኋል ማለት ነው። በጣም ጥሩ። ስለዚህ ሁሉን ነገር እዚህ ስለማንጨርሰው ነው፣ በሰዓት የተገደበ ስለሆነ ነው ቁርጥ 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 የማደርጋችሁ። ወደ መሰነባበቻችን እንሄድ። ከዛ በፊት ደግሞ የማህበሩ መስራች ነህ፣ ከማህበሩም ባለፈ የህመሙ ተጎጂ ነህ። ሲቀጥል ደግሞ ከአንተ ባለፈ ለሰዎች የምትኖር ነህ። ሰፊ ሲሆን ደግሞ ለኢትዮጵያኖች ለእያንዳንዱ ነው እያሰብክ ያለሁና እንደውም ምን እናድርግ ከዚህ በሽታ ለመጠበቅ የደረሰባቸው ለመታከም የሌለባቸው ደግሞ ስልጣን ላይ እድሉ ያላቸው የተለያዩ ቦታዎች ላይ ያሉ ትኩረት እንዲሰጡት ምን መደረግ መቻል አለበት? ጠቅላላ ባለ ሁኔታ በነገራችን ላይ እኛ አሁን ዶክተር አብይ ስንል ግዴታ ዶክተር አብይ ጋር ያየነው መንፈስ ስላለ ነው። ከዛ ውጪ ግን ሁሉንም ይመለከታል። በቅርቡ እንደውም በነበረን ፕሮግራም ላይ ባነር ላይ ለጠፍ ነው መንግስት መሆን የምትሹ እና በመንግስት ለመሆን የምትሰሩትንም ጭምር ብለን ነው መልእክት እያወጣን ያለ ነው። የትኛው የተፎካካሪ የማይሆን ተጽዕኖ ፈጣሪ በራሱ አንድ ትውልዱን መጥቀም ካልቻለ ለአንድ ትውልዱ ችግር መፍትሄ መውሰን ካልቻለ ስለ ሀገር ማሰብም የለበትም። ሀገርን መምራት አለብኝ ብሎ ማሰብ የለበትም። ስለዚህ በዋናነት ዶክተር አብይ ላይ ያየነው ነገር ስላየንም ለሌሎች ሁሉም መልእክቱ ይመለከታቸዋል። ባለሀብቶችም፣ ተጽዕኖ ፈጣሪዎችም፣ ፖለቲከኞችም በዚች ምድር ላይ ለተፈጠሩ ሰዎች መፍትሄ ነው ይዞ መምጣት ያለባቸው። ሞት በኩላት ይብቃ እንደ ሞት በኩላት ይብቃ የፖለቲካ ድርጅት አለ። ሀገራዊ ራዕይ ያለው ድርጅት ነው። ፕሮጀክቶችን ይዞ የሚንቀሳቀስ ነው። ስለዚህ አብሮነት እንፈልጋለን። የትኛውም የፖለቲካ ድርጅት ከዚህ በኋላ እንዲያውም አግነጋሼ ቢተላለፍ ደስ የሚለኝ የመጨረሻ ህልሜ ፓርላማ መግባት ነው። ምክንያቱም አልቻልንም። ዶክተር አብይ እኮ ጠቅላይ ሚኒስትር ሲሆኑ ነው አሁን የልማት ስራዎችን እየሰሩ ያሉት። ስለዚህ ኢትዮጵያ ውስጥ ምን ሆነ ያስፈልግሃል፣ የሆነ ድምፅ ልታሰማ የምችልበት ስፍራ ላይ መቆም አለብህ ብለን እናምናለን። እና ቀጣይ ስራዬ በግሌ ከማህበሩ ውጪ እሱን ማስፈጸም ነው። ለምን ይሄ ድምፅ መፈታት አለበት። የኢትዮጵያን የኩላሊት ህመምተኞች አለም ኢትዮጵያ ውስጥ ታሞ ለምኖ የሚታከም ትውልድ መኖር የለበትም። ሰው ኩላሊት ኬዙ ስለሆነ ነው የምንሰራው። እኛ እንደ አጠቃላይ ችግር ከኮቪድ ተምረን ለሁሉም ገዳይ ቤተሰቦች ትኩረት እንስጥ ነው አቋማችን፣ የዘንድሮ አቋማችን። ስለዚህ ሁሉም ኢትዮጵያዊ እውነቴን ነው አቅም ከሌለው ገንዘብ አጥቶ እየተሰቃየ መሞት የለበት የሚል እሱን እንሰራለን። ዶክተር አብይ አብረውን እንዲሆኑ እንፈልጋለን። የክልል ከንቲቦች በሙሉ ክብርት አዳነች አቤቤ ባሻገር የትኛውም የክልል አመራር ለዜጋው መሆን አለበት ለሚመራው ዶክተር አብይ እኮ የላይ መሪ ነው። በዚህ ጉዳይ ላይ አቅም አለው። ህዝቡን በማስተባበር የጤና ኢንሹራንስ እንዲኖር ከማድረግ አንጻር ሁሉም አብሮ እንዲሰራ እንፈልጋለን። ሁሉንም እናንኳኳለን በቻልነው አቅም። ግን በቅርብ የምንፈልጋቸው ዶክተር አብይንም ወይዘሮ አዳነች አቤቤንም በጣም በቅርብ እንፈልጋቸዋለን። መልእክታችሁ ይደርሳቸዋል ብለን ተስፋ እናደርጋለን። በተረፈ ግን ቀጣይ ይሄ ችግር እውነቴን ነው ይሄ ችግር የማይቀጥልበት ነገር ይፈጠራል ብዬ አምናለሁ።
እንግዲህ ማህበራዊ ኃላፊነታችን አንዱ ይሄ ነው። ናሁ ቴሌቪዥን ይሄንን ተውቷል። ሚሊዮኖች የሚመለከቱት ነው። በጎ ስራ ደግሞ ይጋባል። አንድም ሰው ቢመለከተው ለበርካቶች መድረስ የሚችልባቸው አጋጣሚዎች ይኖራሉ ብለን እናስባለን። ህመምተኞች የማይሰቃዩበት ለሀገራችንም ችግር ይሄ ፈተና የማይሆንበት ጊዜ እንዲመጣም እንመኛለሁ። ላንተም ደግሞ በጣም ብርታትና ጽናቱንም በጣም ነው የምመኘው። ምክንያቱም በቅርበት አገኛለሁ አያለሁ። አንዳንዴ ስንቀጣጥርና ስንገናኝ እኔም ስራ ላይ ስላለሁ የምታያሳያቸው ባህሪዎች ሁሉ አንዳንዴ ያስደነግጣሉ። ምክንያቱም ህመሙ ይቀይራል። በጣም ታጋሽ ላይ ያደርግ ይችላል። ከዲያሊሲስ ስትወጣ ድካም ሊመጣ ይችላል። ወደ ዲያሊሲስ ስትገባ ያን እና ማህበር ላይ ስትሆን ከብዙ ሰዎች ጋር ኮሙኒኬሽንንም ሊያበላሽ የሚችልበት አጋጣሚዎች አሉ ማለት ነው። ላሉ ችግሮቻችን የነበሩ መፍትሄዎችን ያቀረብንበት ሳምንታዊ ናሁ ጉዳይ ፕሮግራማችን በዚህ ተጠናቋል። መላው የኢትዮጵያ ህዝቦች በተለይም መሪዎቻችን እንደዚህ የሚሰቃዩ ዜጎቻችንን ከዚህ ስቃያቸው መገላገል የምንችልባቸው የታሪክ አጋጣሚም ላይ አለንና እሱን እንጠቀምበት። በየህክምና ተቋሙ ያለነው የታሪክ ተወቃሽ ነንና እየሰራን ያለነው መልካም ስራ እናጠናክር። የሚታዩ መጥፎ ክፍተቶችን ደግሞ ሸፍነን ምናልባት ሙያተኛ ሙያው ላይ ብቻ እንዲያተኩር እናድርግ። ነጋሽ በዳዳ ነበርኩኝ፣ የፕሮግራሙ አዘጋጅና አቅራቢ። የዛሬ እንግዶቼ ደግሞ አቶ ዮብ ተወልደ የሞት በኩላሊት ይብቃ ማህበር መስራችና ፕሬዚዳንት፣ እንዲሁም አቶ አብኔዘር ካሳሁን የፕሮጀክት ማናጀር በዚሁ ማህበር ነበሩ። ስለመጣችሁም ስለነበረንም ቆይታ ከልብ አመሰግናለሁ። በሌላ ጊዜ በሌላ ቆይታ ደግሞ ስንገናኝ መፍትሄዎች ይዘን የምናመጣ ያድርገን። አመሰግናለሁ።